ሰላም ጤና ይስጥልኝ የኤልጂቲቪ ቻናል ዩቲዩብ ተመልካቾቻችንና ተከታታዮቻችን። ዛሬ ይዘንላችሁ የምንቀርበው በእግዚአብሔር ሰው በመጀሩ አንጆይ ጭሮ ስለ ኤርትራ የተነገረ የተፈጸመ ትንቢት። ትንቢቱ ስለ ተፈጸመ ለናበስራችሁ ወደደን። ትንቢቱ እንዲህ በማለት የእግዚአብሔር ሰው ይናገራል። ለአንዲት እናት አንቺ የመጣሽው ወንጌል ከመይሰበክበት ወይም ደግሞ ክርስቶስ ተሰብስቦ ማምለክ ከመይቻልበት ሀገር ነው። ኢየሱስ ያድናል ተብሎ መናገር ከመይቻልበት ቦታ ነው የመጣሽው በማለት ይናገራል። ጌታ እንደዘኛልና በጣም ክርስትና ማይፈቀድ ክርስቶስ መስበክ የማይፈቀድበት ቦታ ክርስቶስ ማይሰበክበት የማይፈቀድበት ኤሪያ ላይ እግዚአብሔር ላንቺ አቅም ሆነ አያለው። ያለሽበት ቦታ ያሳለፈሽ ቦታ ይሄው አንቺ ያሳለፈሽ ዘመንና በክርስትና ህይወት ያገኘሽ ቻሌንጅ እና በክርስትና ህይወት ያለፈሽ መንገድ ከባድ ነው። ለተና ነገር ግን ምንም ወንጌል መስበክ ባይቻል ኢየሱስ ክርስቶስ አዳኝነት መመስከር ቢከለከልም አንቺ ወንጌል ሰብከሻል። እግዚአብሔር ጋር ነበርሽ። ደግሞ በወንጌል ምክንያት ብዙ ዋጋ ስትከፊ በመንፈሴ አያለው። ወንጌል መስበክ ወንጌል ኢየሱስ ያዳነ ብሎ መስበክ ሰዎች የሚፈሩበት ቦታ ላይ ግን በኢየሱስ ጋር ነበርሽ። አዎ። እግዚአብሔር ግን በዛ ችግር ውስጥ አቅምና ብርታት ሲሆንሽ አያለው። በዛ ሀገር ላይ ለወንጌል ብዙ ዋጋ ስትከፊ በመንፈሴ አያለው። እግዚአብሔር ግን ዛሬ ጸሎትሽን ሰምቶ በአንቺ ጸሎት በወንጌል ምክንያት በኤርትራ ምድር የታሰሩ ወንድሞች በቅርብ ቀን ሲፈቱ አያለው ብሎ ይናገራል። እግዚአብሔር ተበትኖ በእስር ቤት ውስጥ ያሉ ብዙ ወንድሞች በእስር ቤት ውስጥ ያሉ ብዙ አገልግሎቶች እስር ቤት ውስጥ ያለው ብዙ ታሳሮች እግዚአብሔር በአንቺ ጸሎት ሲያስፈታ አያለው። አሜን። አንቺ ከፈልጉና ጸሎት ተሰምቷል ብለሽ ጸሎት ተሰምቷል ኤርትራ ሀገር ታቀለሽ ዘና ሀገር አንቺ ከፈልጉና እንደዚህ በል እግዚአብሔር በል እግዚአብሔር የታሰረ ወንድሞቼ የታሰሩትን ወንድሞቼ መንፈሳዊ ወንድሞቼ መንፈሳውያን ወንድሞቼ እግዚአብሔር ይፈታል። እግዚአብሔር ይፈታል። አሜን። የታሰሩ ወንድሞች ይፈታሉ። ሩቅ አይደለም፣ አሁን በቅርብ በማለት በአጽንኦት ይናገራል። አሁን ታስሮ የነበሩም የሚፈቱበት ጊዜ። አሜን። እግዚአብሔር ሰው እንደተናገረው ትንቢቱ በተናገረው በጥቂት ወራት ውስጥ እግዚአብሔር ፈጸመው። እግዚአብሔር ከተናገረ የማይፈጸም ነገር የለም። እኔ ልጅቻ ግደ ይባላለሁ። ከኤርትራ ነው የመጣሁት። እግዚአብሔር መስገን ነብይ መጋቢት መጨረሻ ላይ ተንብዮልኝ ነበር እና እግዚአብሔር ስለ ኤርትራ ላይ በወንጌል የታሰሩት እስረኞችን ተንብዮልኝ ነበር ይፈታሉ ብሎኝ ነበር። እግዚአብሔር ይመስገን ጊዜው ደርሶ ተፈቷል። ያው የእግዚአብሔር ሰው እንዳለው እግዚአብሔርም እንዳለው ተፈጽሟል። በእግዚአብሔር ደስ ይለኛል። አመሰግናለሁ። የእግዚአብሔር ሰው ደግሞ የተባረከ ይሁን። ሉቻግደ ይዝባል ከኤርትራ አይመጼ ነቢ ጆይ አወርህ መጋቢት መወዳታ እግዚአብሔር ድጸለኹሎም ብዙሓት እስራት ተፈትሖም ይብላሎ ይሉ ተነቢለይ ነይሩ። እግዚአብሔር ድማ ሕጂ ከምቲ ዝበሎ ኮይኑ ኣብ ኤርትራ ብዙሓት እስራት ይፍትሑለው። እግዚአብሔር መስገን ብዙሓት ተፈትሖም ኣለው። ሕጁን እግዚአብሔር ከም ቃሉ እሙን ሕጁን እግዚአብሔር መስገን ናይ ኤርትራ እስራት ክፍትሕዮም። ስለዚ ንእግዚአብሔር የመስግኖ በዚ ድማ ደስ ዝብለኒ። ብኡ ገይረ ከዓ ንናይ እግዚአብሔር ሰብ ነቢ ጆይ ይባርኾ ኣለኹ። ትንቢተ አሞጽ ምዕራፍ 3 ቁጥር 7 በእውነት ጌታ እግዚአብሔር ምስጢሩን ለባሪያዎቹ ለነቢያት ካልገለጠ በቀር ምንም አያደርግም። እግዚአብሔር ከተናገረ ትንቢት የማይናገር ማን ነው? እግዚአብሔር ይፈታሉ ብሎ በእግዚአብሔር ሰው ተናገረ። እግዚአብሔር እንደተናገረው ከእስር ቤት አስፈታቸው። በኤርትራ ምድር ይህ ይሆናል፣ ይህ ይፈጸማል ተብሎ የማይታሰብ ነበር። እግዚአብሔር ግን እንደ ቃሉ እንደተናገረው አደረገ። ለይሁዳ አንበሳ ሁሉ ይቻላል፣ ለኤርትራ መፈታት ይሆናል።